Abrelo, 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 Abrelo። ሰላም ጤና ይስጥልኝ ውድ አብሬሎ ኤችዲ ቤተሰቦች እንዴት ሰነበታችሁ? እንዴት ናችሁልኝ? ሁሉ ሰላም፣ ሁሉ መልካም፣ ሁሉ ፒስ። እኔ እግዚአብሔር ይመስገን በጣም ደህና ነኝ፣ ሰላም ነኝ። እናንተም በያላችሁበት ሰላም ሁኑልኝ። #ርካሹ ስልክ በሚለው ፕሮግራሜ huawie አሁንም አለምን እያነጋገረ ይገኛል። አዲስ ምርጥና ዋጋውም ርካሽ የሆነ ስልክ ይዞ ብቅ ብሏል። ባለፈው ያሳዩአችሁን የhuawie ምርት የሆነውን Honor 7X የተባለውን ስልክ ብዙዎቻችሁ ወዳችሁታል። አስተያየታችሁንም አይቻለሁ። በጣም አመሰግናለሁ። ቪዲዮውን ያላያችሁት ካላችሁ ከላይ ካርዶን ነክታችሁ ማየት ትችላላችሁ። እንዲሁም ዲስክሪፕሽን ቦክስ ላይ አስቀምጥላችኋለሁ። እዩት፣ ይጠቅማችኋል። ስለ አዲሱም huawie ስልክ ሙሉ መረጃ ሰጣችኋለሁ። እንዲሁም ዋጋውንም እነግራችኋለሁ። ያው እንደተለመደው ደግሞ ላይክ ማድረጋችሁን አትርሱ። ለመጀመሪያ ጊዜ ወደዚህ ዩቲዩብ ቻናል የመጣችሁ ካላችሁ እንኳን ደህና መጣችሁ። ሰብስክራይብ አድርጉ። ከዛም የደወል ምልክቷን ንኳትና የዚህ ቤተሰብ አካል ሆናችሁ አሪፍ እውቀቶችን ሼር እንደራረጋለን። የስልኩም ስም Honor 8X ይባላል። huawie በጣም የሚገርም ነገር እየሰራ ነው ያለው። በጣም ተመችቶኛል እኔ። እሱ ምንድነው በዋጋቸው ረከስ ያሉ ግን ጥራታቸው አሪፍ ስልኮችን እያመረተ ይገኛል። እና አይፎን እና ሳምሰንግ ጋር አዲስ ስልኮችን ሲያወጡ ስልኩን የሚሸጡበት ዋጋ በጣም ሲበዛ ውድ ነው። $900 በላይ ምናምን ናቸው ብዙዎቹ። ያው ግን በጣም ምርጥ ስልክ ነው የሚሰሩት። ነገር ግን ዋጋው በጣም ፌር አይደለም። huawieም ይሄን ነገር ለማጥበብ ምርጥ ነገሮችን የያዙ ስልኮችን በተመጣጣኝ ዋጋ እየሰራ ይገኛል። እስኪ ስለ ስልኩ ሙሉ መረጃ ልስጣችሁ። የስልኩም ክብደት 175 ግራም ነው። ስክሪኑ 6.5 ኢንች ነው። ራሙ ደግሞ 4GB ነው። ስቶሬጁ 64GB እና 128GB ሁለት አማራጭ ነው ያለን። ባትሪውም 3750 ሚሊ አምፔር ነው። ካሜራውም ከፊት 16 ሜጋፒክሰል ነው። ከኋላ ደግሞ ሁለት ካሜራ ነው ያለው። 20 ሜጋፒክሰል በ2 ሜጋፒክሰል ነው። እንዲሁም አንድሮይድ ቨርዥኑ 8.1 ኦሪዮን ነው። ስልኩ ከውጭ ጀምሮ የሚያምር ስልክ ነው። በአራት አይነት ቀለማትም ቀርቧል። በብላክ፣ ብሉ፣ ፒንክ እና ሬድ ናቸው። ጀርባውም ከመስታወት የተሰራ ነው። በጣም ነው የሚያምረው። ስልኩም እንደነገርኳችሁ 6.5 ኢንች ኤልሲዲ ስክሪን የተገጠመለት። ስልኩም ሙሉ በሙሉ በሚባል ደረጃ ስክሪን ነው። ምንም አይነት ክፍተት ቦታ የለውም ማለት ይቻላል። ለፊት ካሜራና እንዲሁም የስልክ መነጋገሪያ ስፒከር ያለበት ቦታ ላይ ብቻ ነው ባዶ ቦታ ያለው እንጂ ሌላው ሙሉ ለሙሉ ስክሪን ነው። የተገጠመለትም ስክሪን በዚህ ዋጋ ደረጃ ከሚገኙ ስልኮች በጣም የተሻለ ስልክ ነው። የስልኩም ብርሃን አይናችን እንዳይጎዳ አሪፍ ነገር ይዞ መጥተዋል። አይ ኮምፎርት ሞድ የሚባል አለ። እሱን ኦን ስናደርገው ስልኩ ደብዘዝ ብሎ አይናችንን እንዳይጎዳ ይረዳናል። የተገጠመለት ፕሮሰሰርም ኪሪን 710 ይባላል። ጥሩ የሚባል ፕሮሰሰር ነው። ትልልቅ ጌሞችን እንድንጫወት ይረዳናል። ጂፒዩ ቱርቦ ቡስት የሚባል ቴክኖሎጂ ተገጥሞለታል። ፈታ አድርጎ ያጫውተናል። የተገጠመለትን ባትሪ በጣም አሪፍ ነው። 3750 ሚሊ አምፔር ነው። ይሄም በዚህ ዋጋ ደረጃ ማግኘት በጣም አሪፍ አማራጭ ነው። የተገጠመለትም ካሜራ በኤአይ ወይም በአርቲፊሻል ኢንተለጀንስ የታገዘ ነው። እንደነገርኳችሁም ከጀርባ የተገጠመለት 20 ሜጋፒክሰል በ2 ሜጋፒክሰል ካሜራ ነው። ጨለማ ቦታ ላይም በጣም ብርት ያሉ ፎቶዎችን እንድናነሳ ያስችለናል። የhuawie ውድና ምርጥ ስልክ የሚባለው huawie P20 Pro ላይ ያለው ቴክኖሎጂ ነው እዚህ ስልክ ላይ የተገጠመው። ስለዚህም በጣም ብርት ያሉ ፎቶዎችን በጨለማ ማንሳት ያስችለናል። ፖርትሬት ሞድም አለው። በዚህ ምክንያት ዴፕዝ ኢፌክት ያላቸውን ፎቶዎች ማንሳት ያስችለናል። እንዲሁም በጀርባው ካሜራ 480 ፍሬም ፐር ሰከንድ የሆኑ ስሎ ሞሽን ቪዲዮዎችን በቀላሉ መቅረጽ ያስችለናል። ከፊት የተገጠመለት ካሜራ 16 ሜጋፒክሰል ስለሆነ አሪፍ ሰልፊ ለመነሳት ያስችለናል። ሁለት ሲም ካርድ ይቀበላል። እንዲሁም ተጨማሪ ሜሞሪ ካርድ መቀበል ይችላል። ለሴኩሪቲም ከጀርባው የጣት አሻራ ማንበቢያ ያለው እንዲሁም በፌስ አይዲ ይከፈታል። አሁን ላይ ይህ ስልክ በጥቂት ዩቲዩበሮች እጅ ይገኛል። እነሱ አስተያየት እየሰጡበት ይገኛሉ። በቅርብ ቀናትም ለገበያ ይቀርባል። የስልኩም ዋጋ ገና ይፋ አልተደረገም። ከቀናት በኋላ የስልኩ ምረቃት ላይ ይፋ ይደረጋል። ነገር ግን $250 እስከ $300 ይሆናል ተብሎ ነው የሚገመተው። ልክ ይፋ ሲደረግ በዶላር፣ በሪያል፣ በድርሃም፣ በብር፣ በዲናር እንዲሁም በቤሩት ፓውንድ ቴሌግራም ቻናሌ ላይ አስቀምጥላችኋለሁ። ምንም ችግር የለውም።
ስለ ስልኩም ተጨማሪ መረጃ የሚሰጧችሁን ድህረ ገጾች ሊንክ ዲስክሪፕሽን ቦክስ ላይ አስቀምጥላችኋለሁ። እዩዋቸው፣ ይጠቅሟችኋል። ውድ አብሬሎ ኤችዲ ቤተሰቦች ስለ ሆነር ኤቴክስ ስልክ አሪፍ መረጃ እንዳገኛችሁ ተስፋ አደርጋለሁ። ከዚህ በፊትም #ርካሹ ስልክ በሚል ፕሮግራም የሰራኋቸውን ቪዲዮዎች እዩዋቸው፣ ጥሩ መረጃ ታገኙባችኋላችሁ። አብሶ ደግሞ ስልክ ለመግዛት የምታስቡ ሰዎች ካላችሁ በጣም ይጠቅማችኋል፣ አሪፍ መረጃ ታገኙባችኋላችሁ። እዩዋቸው። ውድ አብሬሎ ኤችዲ ቤተሰቦች የዛሬው ቪዲዮ እንደተመቻችሁ ተስፋ አደርጋለሁ። ቪዲዮ ከተመቻችሁ ሁላችሁም ቪዲዮን ላይክ አድርጉት። እንዳስተካክል የምትፈልጉት ነገር ካለ ኮሜንት ላይ ጻፉልኝ። ፌስቡክ፣ ኢንስታግራም ላይ ፎሎ አድርጉኝና በዛ በኩልም ልትከታተሉኝ ትችላላችሁ። ሰብስክራይብ ያላረጋችሁ ካላችሁ አሁን ነው ሰብስክራይብ አድርጉ። ቪዲዮዬንም ለጓደኞቻችሁ ሼር አድርጉት። በሚቀጥለው በአሪፍ ቪዲዮ እስከምንገናኝ ሰላም ሁኑልኝ፣ ሰላም ቆዩኝ። ሰላማችሁ ይብዛ፣ ይመቻችሁ፣ ፈታ በሉ። Ciao!